asking for and give directions አቅጣጫን የመጠየቅና የመንገር ክህሎት It's going to be spoken English for beginner learners በእንግሊዝኛ ቋንቋ ውስጥ በጣም አስቸጋሪ ከሆኑት የንግግር ክህሎቶች ውስጥ ስለአቅጣጫ ጥያቄን ማቅረብና መልስ መስጠት ይገኝበታል ሰላም እንዴት ናችሁ በያላችሁበት የእንግሊሽ ፎር አፍሪካ ቤተሰቦች ዛሬ በአዲስ ቪዲዮ መጥቻለሁ በዚህ ቪዲዮ በእንግሊዝኛ ቋንቋ ውስጥ አቅጣጫን እንዴት መጠየቅና መንገር እንደሚቻል እንማራለን So in this video we are going to learn about how to ask for and give directions in English So we are going to focus on the use of prepositions of places and imperative modes with brief examples so as to give direction or ask for directions Let's hit it Asking for directions መጀመሪያ ላይ የምናየው እንግዲህ ስለ አቅጣጫ ጥያቄ ማቅረብ እንዴት እንችላለን የሚለው ነው We use two common question format to ask for directions in English እነኚህ ምንድናቸው where is የት ነው ወይም የት ይገኛል and how do I get እንዴት አገኘዋለሁ የሚሉትን እነኚህን ሁለት የጥያቄ ፎርማቶች ተከትለን ስለ አቅጣጫ ጥያቄ መጠየቅ እንችላለን ማለት ነው በምሳሌዎች እናያቸዋለን እነኚህን question formatዎች መጀመሪያ ላይ where is የሚለውን ስናይ where is the post office ፖስታ ቤቱ የት ይገኛል how do I get የሚለውን ስናይ ደግሞ how do I get to the airport አየር ማረፊያውን እንዴት አገኘዋለሁ በዚህ መሰረት እንግዲህ ጥያቄም በቀላሉ ማቅረብ ትችላላችሁ እነኚህ ጥያቄ ፎርማቶች በጣም ቀላል ናቸው ሜሞራይዝ ለማድረግ Next we're going to see giving directions አቅጣጫን እንዴት ለሰዎች መንገር እንችላለን የሚለውን እናያለን We use prepositions of place to respond to questions related to place and locations So this means ስለ ቦታ አቅጣጫና አድራሻ ስንጠየቅ መልስ ለመስጠት የቦታ መስተዋድዶችን ወይም prepositions of place እንላቸው እንጠቀማለን ማለት ነው ለምሳሌ Example 1 It's opposite the bus stop ከአውቶቡስ ማቆሚያው በተቃራኒ ይገኛል አረፍተ ነገሩ ላይ ቦልድ ሆኖ የምታዩት በደማቅ የተጻፈው መስተዋድዶች ናቸው የቦታ መስተዋድዶች ወይም prepositions of place እንላቸው እንዴት በአረፍተ ነገር ውስጥ እንጠቀምናቸው ያያችሁ Example 2 It's next to the palace It's next to the palace ከቤተ መንግስቱ ቀጥሎ ይገኛል next to ምትለው እዚህ ጋር ቀጥሎ ምትለው ማለት ነው በትርጉም በአማርኛችን የጊዜ ማን ነው የቦታ መስተዋድድ ነች ማለት ነው እነኚህን ተጠቅመን አቅጣጫ መጠቆም እንችላለን ማለት ነው ሶስተኛ ላይ የምናየው ስለ አቅጣጫ ትዕዛዝ መስጠት እንዴት እንችላለን የሚለው ነው So how to give instruction We use the imperative mode to give instructions on how to find directions of place and locations አንድ ሰው ስለ ቦታ አቅጣጫና አድራሻ ለሚጠይቀን ጥያቄ አቅጣጫው እንዴት እንደሚያገኘው ትዕዛዝ ለመስጠት ስንፈልግ የትዕዛዝ አረፍተ ነገርን ወይም imperative sentence እንጠቀማለን አቅጣጫውን ካሳየነው በኋላ እንዴት እንደሚያገኘው መንገር ስላለብን ግዴታ ከአቅጣጫውን ከጠቀመን በኋላ እነኚህን የትዕዛዝ አረፍተ ነገር ተጠቅመን ነው ሙሉ መረጃ መስጠት የምንችለው ስለዚህ እንዴት የሚለውን በምሳሌ እንይ Firstly, the imperative mode usually begins with the base form of the verb. እያንዳንዱ አረፍተ ነገር ግስ አንድ ወይም base form የምንለው verb 1 ተጠቅመን ነው አረፍተ ነገሩን የምንመሰርተው ከታች የምታዩቸው ሶስት ምሳሌዎች የኢንስትራክሽን ሞድ ተጠቅመን የሰራናቸው ናቸው እስኪ እናያቸው imperative mode ያልነው ማለት ነው Go straight ቀጥ ብለው ይሄዱ Go የምትለው እዚህ ጋር ግሳችን ነች እንደምታዩት verb 1 ይጠቀምነው በዚህ መሰረት ነው የምንሄደው ማለት ነው turn right ወደ ቀኝ ይታጠፉ walk down piazza street የፒያሳ መንገድ ይዘው ወደ ታች ይሄዱ በዚህ መሰረት ትዕዛዝ መስጠት እንችላለን ለሰዎች ማለት ነው ቀጥለን የምናያቸው ብዙውን ጊዜ የምንጠቀማቸው ኤክስፕሬሽኖች ነው አቅጣጫ ለመስጠት ማለት ነው So let's see common expression used for giving directions and instructions in English. ትርጉማቸውን አብሬ እየሰጧችሁ ለመሄድ ሞክራለሁ. Go straight on ቀጥ ብለው ይሄዱ. Go ahead ጉዞውን ይቀጥሉ. Go up here በዚህ ወደ ላይ ይሄዱ. Go down there በዚያ ወደ ታች ይሄዱ. Turn right ወደ ቀኝ ይታጠፉ. Turn left ወደ ግራ ይታጠፉ. Go up to the car park ወደ መኪና ማቆሚያው ወደ ላይ ይሄዱ Go down to the National Theatre ወደ ብሔራዊ ቲያትሩ ወደ ታች ይሄዱ Go past the National Museum ብሔራዊ ቤተ መዘክሩን አልፈው ይሄዱ It's a few minutes walk
ከዚህ የትንሽ ደቂቃዎች የእግር ጉዞ ብቻ ነው። It's quite near በጣም ቅርብ ነው። It's not far ከዚህ ብዙም አይርቅም። It's far away ከዚህ ራቅ ይላል። It's in this building upstairs on the second floor ከዚህ ህንጻ ላይ ከላይ ሁለተኛ ፎቅ ላይ ነው። It's in this building upstairs on the first floor ከዚህ ህንጻ ላይ ከላይ አንደኛ ፎቅ ላይ ነው። It's in this building downstairs on the ground floor ከዚህ ህንጻ ላይ ከታች የምድር ወለል ላይ ነው። It's in this building downstairs in the basement ከዚህ ህንጻ ላይ ከታች ከምድር በታች ባለው ወለል ላይ ነው። It's in the building behind this one ከዚህ ጀርባ ባለው ህንጻ ላይ ነው። It's in the building in front of this one ከዚህ ህንጻ ፊት ለፊት ነው። It is in the building next to this one ከዚህ ህንጻ ቀጥሎ ይገኛል። It's on your right በስተቀኝ ይገኛል። It's on your left በስተግራ ይገኛል። አራተኛ ላይ የምናየው እንግዲህ በአክብሮት አቅጣጫን መጠየቅ እንዴት እንደሚቻልና so we're going to see how you can ask politely for directions አንድ ነገር ማወቅ ያለብን ነገር ሰዎችን አስቁመን መንገድ ላይ አቅጣጫ ስንጠይቃቸው በማንኛውም ቋንቋ በአክብሮት መጠየቅ አለብን። ለሚሰጡ መረጃ በነፃ ለሚሰጡ መረጃ ደግሞ ማመስገን አለብን። ያለ ማድረግ እንግዲህ እነኚህን ሐረጎች እንጠቀማለን። To be polite with the following phrases and these are excuse me ይቅርታ please እባክህ thanks ወይም thank you አመሰግናለሁ። እነኚህን ሐረጎች እንዴት እንደምጠቀም በምሳሌዎች እንይ። ምሳሌ 1 Excuse me, where is the post office? ይቅርታ ፖስታ ቤቱ የት ነው? It's in ቦሌ ሩዋንዳ street. ቦሌ ሩዋንዳ መንገድ ላይ ይገኛል። Thanks. አመሰግናለሁ። Example 2. Excuse me, where is the nearest hospital? ይቅርታ በቅርብ የሚገኘው ሆስፒታል የት ነው? Sorry, I don't know. በጣም አዝናለሁ አላውቅም። Okay, thanks. እሺ አመሰግናለሁ። Example 3. Excuse me, is there a bank near here? ይቅርታ በዚህ በቅርብ ባንክ አገኛለሁ? Yes, it's in the Piazza Road. በፒያሳ መንገድ ላይ ይገኛል። Thank you. አመሰግናለሁ። Example 4. Please, can you direct me to the Sugar Park? እባክህ ወደ ሸገር ፓርክ አቅጣጫ ልትጠቁመኝ ትችላለህ ወይም ትችያለሽ? Yes, it's opposite the National Palace. በብሔራዊ ቤተ መንግስቱ ተቃራኒ ይገኛል። Thank you. አመሰግናለሁ። በጣም ጥሩ እንደወደዳችሁ ቪዲዮን ተስፋ አደርጋለሁ። አምስተኛ ሴክሽን ላይ ደርሰናል። እዚህ ጋር ማሳያችሁ ተመሳሳይ የሆኑ አገላለጾች እንግዲህ እንጠቀማለን። ብዙ ጊዜ ግራ እንዳይገባችሁ አንድ አይነት ትርጉም ያላቸውን ኤክስፕሬሽኖች ከዚህ ቀጥለን እናያለን አንድ ባንድ ማለት ነው። go straight የሚለው ብዙ ሰዎችን ኮንፊውዝ ያደርጋል። እስኪ እናያቸው። go straight forward, go straight ahead, go straight onwards, go straight on እነኚህ እንዳሉ አራቱም ኤክስፕሬሽኖች ማለት ነው አንድ አይነት ትርጉም አላቸው። ወደፊት ቀጥ ብለው ይሄዱ የሚል ትርጉም ነው ያላቸው። ስለዚህ ኢንተርቼንጀብል መጠቀም ትችላላችሁ። ትርጉማቸው ግን አንድ አይነት ነው ማለት ነው። ኮንፊውዝድ እንዳትሆኑ። ኔክስት on the left በስተግራ on the left hand side በስተግራ በኩል ተመሳሳይ ናቸው እነኚህ። on the right በስተቀኝ on the right hand side በስተቀኝ በኩል ተመሳሳይ ትርጉም ነው ያላቸው። ስለዚህ እያቀያየራችሁ መጠቀም ትችላላችሁ። Take the first turn የመጀመሪያው መታጠፊያ ይከተሉ። Take the first turning የመጀመሪያው መታጠፊያ ይጠቀሙ። Take the first road on the left በስተግራ የመጀመሪያው መንገድ ይጠቀሙ። እነኚህም ሶስቱም አንድ አይነት ትርጉም ነው ያላቸው። ስለዚህ እያቀያየራችሁ መጠቀም ትችላላችሁ። እቺኛዋ ብዙ ጊዜ ነን-ኔቲቭ ስፒከሮችን ኮንፊውዝ ታደርጋለች። ፓስትን እንዴት እንጠቀማለን የሚሉኝ ብዙ ተማሪዎች አሉ። ግን አንድ አይነት ትርጉም ነው ያላቸው። pass the garage ጋራጁን ይለፉ። go past the garage ጋራጁን አልፎ ይሄዱ። ስለዚህ ሁለቱም አንድ አይነት ትርጉም አላቸው። ቀጥለን የምናየው cross የምትለዋ ትንሽ ኮንፊውዝ ታደርጋለች። cross the road መንገዱን ያቋርጡ። go cross the road, cross over the road ወይም go over the road ሁለቱ አንድ አይነት ትርጉም አላቸው። ከታች እንደምታዩት መንገዱን አቋርጠው ይሄዱ ነው። በዋናነት ግን ሶስቱም ኤክስፕሬሽኖች አንድ አይነት ሚኒንግ አላቸው ማለት ነው። ስለዚህ ኢንተርቼንጀብሊ መጠቀም ትችላላችሁ።
It's not far, ብዙም አይርቅም. It's quite near, በጣም ቅርብ ነው. It's just a few minutes walk, ከዚህ በጣም ትንሽ ደቂቃዎች የእግር ጉዞ ነው. All these three expressions have the same meaning, so interchangeably you can use them. በፈለጋችሁት መልኩ መጠቀም ትችላላችሁ አንድ አይነት ትርጉም ስላላቸው። መጨረሻ ላይ አጭር ዲያሎግ ስጣችኋለሁ። ይሄ አጭር ንግግር ማርታና ዳዊት በሚባሉ ሁለት ሰዎች መካከል የተካሄደ ነው። መንገድ ላይ ማርታ አስቆማው ዳዊትን ትጠይቀዋለች መረጃ፣ እሱም እንዴት እንደሚነግራት ሪል በሆነ ዲያሎግ አሁን ያየነው ሌሰኑ ላይ ያየነውን ጠቅላላ ፕራክቲስ እናደርጋለን። ትርጉማቸውን ከታች አስቀምጬላችኋለሁ፣ ፎሎ አድርጉኝ። Excuse me, where is the library? ይቅርታ፣ ቤተ መጻሕፍቱ የት ይገኛል? It's in 4 Kilo Street. በ4 ኪሎ መንገድ ላይ ይገኛል። How do I get there? ከዚያ እንዴት መድረስ እችላለሁ? እዚህ ጋር እንደምታዩት የት እንዳለ አድራሻውን ካወቅኩ በኋላ እንዴት እንደማገኘው ብዙ ጊዜ ጠይቃለሁ መንገድ ላይ ሰዎች ማለት ነው። ስትሬንጀር ኮንክ ያንን ለማድረግ እንዴት ጥያቄዎችን እንዳዋቀርኩ ያያችሁ ነው እዚህ ጋር። Go straight on, turn left at the bank, then right at the gallery. The library is on the left. It's opposite the cafe. ቀጥ ብለሽ ሂጂ፣ ባንኩ ጋር ስትደርሺ ወደ ግራ ታጠፊ። ከዚያም ማዕከለ ስዕሉ ጋር ስትደርሺ ወደ ቀኝ ታጠፊ። ቤተ መጻሕፍቱ በስተግራ በኩል ከቡና ቤቱ በተቃራኒ አቅጣጫ ነው። Thank you. አመሰግናለሁ። ዲያሎጉ እንግዲህ ይመስላል። ያወራው ነገር ግልጽ እንደሆነላችሁ ተስፋ አደርጋለሁ። ሙሉ ሌሰኑ ማለት ነው። ቆይታችን እዚህ ላይ በቃል አብራችሁኝ ስለቆያችሁ በጣም አመሰግናለሁ። ጥያቄ ካላችሁ ኮሜንት ሴክሽን ላይ ጻፍ አድርጉልኝ። ቪዲዮ ላይክ እና ሼር ማድረጋችሁን አትርሱ። አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። በሚቀጥለው ሳምንት በሌላ ቪዲዮ እስከመጣ ለዛሬ መልካም ጊዜ ቸር ያሰማን።